ጋዜጠኛ ተመስገን ደሳለኝን ጠይቅ ተከለከልን ሲሉ ቤተሰቦቹ አመለከቱ በእስር ላይ የሚገኘው ጋዜጠኛ ተመስገን ደሳለኝ ላለፉት 20 ቀናት መጠየቅና ማግኘት እንዳልቻሉ የጠቆሙት ቤተሰቦቹ የጤንነቱ ጉዳይ እንዳሳሰባቸው በመግለጽ የኢትዮጵያ ሰብአዊ መብት ኮሚሽን ለችግራቸው እልባት እንዲሰጣቸው በደብዳቤ አመልክተዋል የጋዜጠኛው ቤተሰቦች በደብዳቤያቸው እንደገለጹት ከጥቅምት 7 ቀን 2008 ዓ.ም ጀምሮ ምክንያቱም ባላወቁት ሁኔታ ተመስገን በሚገኝበት ዘዋይ ማረሚያ ቤት ቤተሰብም ሆነ ወዳጅ ዘመድ እንዳይጠይቀው መከልከሉ መላው ቤተሰቡን ስጋት ላይ ጥሎታል የጤናው ጉዳይ በእጅጉ ያሳስበናል ያሉት ቤተሰቦቹ በተለይ ቀደም ብሎ የነበረ በረበት ህመም ተባብሶ የግራ ጆሮ መስማት እስከ መቸገር እንዳደረሰው ና የወገብ ህመሙ እረፍ ተነስቶ አላስተኛ እያሉ መሆኑን ጠቅሰዋል በተደጋጋሚ ወደ ዝዋ ማረሚያ ቤት ቢመላለስም ተመስገንም ማግኘት እንዳልቻል የሚናገሩ የተመስገን ታናሽ ወንድም ታሪኩ ደሳለኝ የማረሚያ ቤቱ ጥበቃዎች ለምን መጠይቅ ተከለከልን ስንላቸው የበላይ ትእዛዝ ነው ይሉናል ብሏል በዚህ የተነሳ ተመስገንን ላለፉት ሀያ ቀናት እንዳላዩትና ቤተሰቡንም ለጭንቀት እንደዳረገ ይገልጻል የቤተሰባችን አባል በሆነው ተመስገን ላይ በተለየ ሁኔታ ተደጋጋሚ የህግ ጥሰት እየደረሰ ነው ያሉት ቤተሰቦቹ የኢትዮጵያ ሰብዊ መብት ኮሚሽን ከዚህ ቀደም እንዳደረገው ጣልቃ በመግባት ችግሩ እንዲፈታላቸው ጠይቀዋል ጋዜጠኛ ተመስገን ደሳለኝ ቀድሞ ይሰራበት በነበረው ፍትህ ጋዜጣ ላይ በወጡ ጽሁፎች ምክንያት ተከሶ የሶስት ዓመት ስራት ተፈርዶበት ማረሚያ ቤት እንደሚገኝ ይታወቃል ዘገባው የአዲስ አድማስ ጋዜጣ ነው